በኢትዮጵያ ሶማሌ ክልል ወጋዴን አካባቢ 7 ትሪሊዮን ጫማ ጥልቀት ያለው የተፈጥሮ ነዳጅ ክምችት መኖሩ በጥናት መረጋገጡ መነገሩን ይመለከታል። ይህንን የተናገረው የማዕድን ሚኒስቴር ሲሆን ሚኒስቴር መስሪያ ቤቱ አሁን ይፋ የሆነው ጥናት ከዚህ ቀደም በኢትዮጵያ ነዳጅ አለ ከሚሉ ጥናቶች በተለየ ሁኔታ ምን ያህል የተፈጥሮ ነዳጅ ክምችት መኖሩን በትክክል ያሳየ ነው ብሏል። ሪፖርተራችን ፍሳ ደሳለኝ ይህንን የተመለከተ ዝርዝር ዘገባ አዘጋጅቷል። አቤል አበበ ያቀርበዋል። የማዕድን ሚኒስቴር በ2014 ዓመተ ምህረት መጋቢት ወር ላይ መቀመጫውን አሜሪካ ካደረገው ኔዘርላንድስ ዌል ኤንድ አሶሺየት ከተሰኘው ኩባንያ ጋር በኢትዮጵያ በወጋዴን አካባቢ ምን ያህል የተፈጥሮ ነዳጅ ክምችት እንዳለና ኢኮኖሚያዊ አዋጭነቱን እንዲያጠና የውል ስምምነት መፈጸሙ ይታወሳል። ኩባንያው በስምምነቱ መሰረት ለአራት ወራት ያክል የሰራውን የጥናት ሰነድ የኢትዮጵያ የውጭ ጉዳይ ሚኒስቴር ኃላፊዎችና በኢትዮጵያ የአሜሪካ ኤምባሲ ተወካዮች በተገኙበት በዛሬው ዕለት ለማዕድን ሚኒስቴር አስረክቧል። የኩባንያው ምክትል ፕሬዚዳንት ጆሴፍ ዊልስ በሰነድ ርክክቡ ወቅት ላይ በኢትዮጵያ ምን ያክል የተፈጥሮ ነዳጅ ክምችት መኖሩን በጥናት ከማረጋገጥ ባሻገር ዋናው ተግባር ሰነዱን ወደ ተግባር መቀየር ነው ብለዋል። This is just a piece of paper. It's just some plastic on the outside and paper on the inside. There's some really, you know, pretty colored ይህ በወረቀት ላይ ያለ ጥናት ነው። ዋናው ቁም ነገር እንዴት ነው ወደ ተግባር የሚቀየረው ነው። እኛ በዚህ መልኩ ጥናቱ እውነት መሆኑን የሚያረጋግጡ ስራዎችን ሰርተናል። ነገር ግን እንዴት ነው ወደ ኢንቨስትመንት የሚቀየረው ነው። ይህ ስራ ወይም ውሳኔው ደግሞ የኢትዮጵያ መንግስት እንዲሁም የኢትዮጵያ ሕዝብ ነው። እኛ የጥናቱን ሪፖርት አስረክበናል። ቀጥሎ ያለው ስራ የእናንተ ነው። በቁርጠኝነት ወስኖ ወደ ስራ መግባት ነው የሚሆነው። You have to decide, are we going to divest? Are we going to invest in natural gas and in oil in this country? And are we going to invest in the infrastructure necessary to produce? You have to make that decision. የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በበኩላቸው ዛሬ ይፋ የሆነው የጥናት ሰነድ በአይነቱ የተለየና የተጨበጠ መሆኑን ተናግረው የተለየ የሚያደርገውም የት ስፍራ የተፈጥሮ ነዳጅ ክምችት እንዳለ ከመጠቆም ባሻገር ምን ያህል ክምችት አለ የሚለውንም በማሳየቱ ነው ብለዋል። በዚህ መሰረት ከዚህ ቀደም ከሁለት እስከ 3 ትሪሊዮን ጫማ ጥልቀት እንደሚኖረው ሲገመት የነበረው የወጋዴን የተፈጥሮ ነዳጅ ክምችት በሁለትና 3 እጥፍ የጨመረ ሆኖ መገኘቱን ተናግረዋል። የተፈጥሮ ጋዙ የክምችት መጠን መታወቁ ለሀገራችን ምርትና ለውጭ ንግድ ለመጠቀም የሚያስችል መሆኑን በመግለጽም አጥኚ ድርጅቱ ለዚህ የሰጠው ማረጋገጫ ሰነድ ከዚህ ቀደም ሀብትና እውቀቱ እንዲሁም ልምዱና ፍላጎቱ ሳይኖራቸው አገራችን ያላትን የተፈጥሮ ነዳጅ እናጠናለን ከሚሉ ኩባንያዎች የሚያላቀቅ ነው ሲሉ አክለዋል። ከዚህ በኋላም በትክክል ሊሰሩና ሊያለሙ የሚችሉ ትላልቅ ዓለም አቀፍ ኩባንያዎች ወደ ኢትዮጵያ እንዲመጡ የሚያስችል መሆኑን ገልጸዋል። የኢትዮጵያ መንግስት በዚህ አቋሙ ግልጽ ነው። የሀገራችንን እድገት የምንወስነው በተፈጥሮ ሀብት ነው ብለን ስላመንን ይሄኛውን ዶክመንት ይዘን ከዚህ በፊት በሀገራችን ሲሰሩ የነበሩ እያመሰገንን፣ ይሄ ሰርቲፊኬት አንድ ነገር ይነግረናል። የሚነግረን የተፈጥሮ ጋዝ አለን ብቻ ሳይሆን ምን አክል እንዳለን ይነግረናል። ሁለተኛ ከዚህ በኋላ በኢትዮጵያ ሀብት ላይ ቁጭ ብለው እውቀት ሳይኖራቸው፣ ቴክኖሎጂ ሳይኖራቸው፣ ፍላጎት ሳይኖራቸው የሀገራችንን ሀብት እስረኛ ያደረጉ ኩባንያዎችን መስመር የምናስዝበት ይሄኛውን ዶኩመንታችን ይዘን ትላልቅ ኩባንያዎች ሊሰሩ የሚችሉ ሊያለሙ ይችሉ የኢትዮጵያ ፓርትነር ሊሆኑ የሚችሉ ኩባንያዎችን ወደ ኢትዮጵያ የምናመጣበት ወቅት ላይ ነን። ከዚህ በፊት የተለያዩ ጥናቶችን ያካሂዱ የነበሩ ኩባንያዎች ምን ያህል ክምችት እንዳለ አይነግሩንም ነበር ያሉት ሚኒስትሩ፣ አሁን ጥናቱን ያካሄደው ኩባንያ ያጠናው ጥናት ግን ለክምችቱ መጠን ዓለም አቀፍ የማረጋገጫ ሰነድ ማስረከቡን ገልጸዋል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ አስከትለውም እስከዛሬ አለ እየተባለ ሲነገር የቆየው የተፈጥሮ ጋዝ ሀብታችን የወደፊት የሀገራችንን እጣ ፈንታ የሚወስን እንዲሁም አንዱ የኢኮኖሚ ዋልታ እንዲሆን እንሰራለን ብለዋል። የጥናት ሰነዱ ችሎታ ያላቸው ኩባንያዎችን ለመጋበዝ አቅም ከመሆኑ ባሻገር የመንግስትን የመደራደር ኃይል ለማጎልበት ጥሩ የማንቂያ ደወል እንደሚሆን የተናገሩት ሚኒስትሩ ወደ ተግባር ለመቀየር ስራዎች እየተሰሩ ናቸው ያሉ ሲሆን እውን የሚሆንበት ጊዜ እንደኛ ፍጥነት ይወሰናል በማለት በጥናቱ ለተሳተፉት ሁሉ ምስጋና አቅርበዋል።